አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ቤተሰቦች በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉ ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዓመታዊው የበድር ዓለም አቀፍ ጠቅላላ ጉባኤ በዳላስ ከተማ ተካሂዶም ተጠናቀቀም። በድር ኢትዮጵያ በየዓመቱ የሚያዘጋጀው የበድር ዓለም አቀፍ ጉባኤም በአሜሪካ ቴክሳስ ግዛት ውስጥ በምትገኘው ዳላስ ከተማ በዘንድሮ ዓመት ተካሂዷል። ጉባኤው ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼህ ሀጅ ኢብራሂም ቱፋን ጨምሮም የአዲስ አበባ መጅሊስ ፕሬዚዳንት ሼህ ሱልጣን አማኔባ እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳን ጨምሮም ሌሎች የክብር እንግዶችም ተሳታፊ ነበሩ። ሰኔ 27 2016 የተጀመረው የበድር ኢትዮጵያ ዓለም አቀፍ ጉባኤም ሰኔ 30 2016 ዓመተ ልደት መጠናቀቂያው ሆኗል። የዘንድሮው የበድር ኢትዮጵያ ጉባኤ እስላማዊ መርሆች ላይ ጸንቶ መቆም በሚል መሪ ቃል የተከናወነ መሆኑ ነው የተገለጸው። በቴክሳስ ዳላስ የተካሄደው ጉባኤ የዘንድሮ ዓመት ለ24ኛ ጊዜ መካሄዱም ነው የተገለጸው። በድጋሚ እንኳን ደህና መጣችሁ ልንላለን እንግዶቻችን። ክቡር ዶክተር ሀጅ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት፣ ክቡር ዶክተር ሀጅ ሱልጣን አማን ኤባ የአዲስ አበባ ምክር ቤት ፕሬዚዳንት፣ ክቡር ሼህ ሐሚድ ሙሳ የጽህፈት ቤት ድርጅቱ ጸሐፊ፣ እንዲሁም ክቡር ዶክተር መሐመድ ኢድሪስ አሁን ያሉበትን እንትን እሰጥሃለሁ ብለው ነበር። እንጽፈዋለን ይሻለ ጀርባው ላይ። እሺ፣ የዲሞክራቲክ ስርዓት ግንባታ ሚኒስትር ዴኤታ ናቸው። ያው እኔ በፊት በነበረው እንትን ነበር የማውቀው እና ተቀይሯል ስላሉ ነው። እንኳን ደህና መጣችሁ እንላለን በድጋሚ። እስቲ ጭብጨባ። ክብርት ሁሪያ አሊ የሴቶች ጉዳይ ሚኒስትር ዴኤታ ማዕከላችን አለች። ሞቅ ያለ ጭብጨባ። ክብር አቶ አህመድ ወርቁ የበድር ፕሬዚዳንት፣ ሞቅ ያለ ጭብጨባ። ኡስታዝ ሱፊያንም አለ ማዕከላችን፣ ሞቅ ያለ ጭብጨባ። እንሻላ እንግዶቻችን በድጋሚ እንኳን ደህና መጣችሁ እንላለን። ፕሮግራማችን እንግዲህ በይፋ ተከፍቷል። በአላህ ቃል በቁርአን ተጀምሯል። ከዚህ በመቀጠል የተዘጋጁ ልጆቻችን አሉ፣ ነሺዳ ያሰሙናል ኢንሻአላህ። እሺ፣ እያያችኋቸው ማይክ አላቸው እዛ ጋር ማይክ ይጨመራል አለ ወይ? በተለያየ ቋንቋ ወከ። እሺ፣ በቅድሚያ ማሻአላህ ማሻአላህ፣ ዝግጅታችሁ በጣም ያምራል እህቶቻችን። አንድ ለእህቶቻችን የለለፉ ተክቢር፣ ማሻአላህ ተክቢር፣ ተክቢር፣ ሞቅ አርጉት፣ ሞቅ አርጉት፣ ተክቢር፣ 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 ተክቢር። الحمد لله رب العالمين، أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. كبرنا مسغانا ለኻሊቃችን ለአላህ ይገባ። አልሐምዱሊላህ ረብል ዓለሚን። የተከበራችሁ ፊት ለፊቴ የምትታዩ የማትታዩ፣ በቴሌቪዥን መስኮት የምንታየው ኢትዮጵያውያንና ትውልድ ኢትዮጵያውያን ሙስሊሞች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼክ ሐሚድ ሙሳ፣ የተከበሩ የኢትዮጵያ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት
ዶክተር ሼክ ሱልጣን ሀጂ አማን ኤባ፣ የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚና የህግ ክፍል ተጠሪ ኡስታዝ ዑስማን ኡስታዝ ሱፊያን ዑስማን፣ የተከበሩ ኢትዮጵያ ፌዴራል ዲሞክራሲ ግንባታ ሚኒስትር ዴኤታ ታታሪው ዶክተር መሐመድ ኢድሪስ፣ የተከበሩ የኢትዮጵያ የሴቶች እና ህፃናቶች እና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ህርዲያ አሊ፣ የተከበሩ የታላቁ የባድር እስላሚክ ኢንተርናሽናል ፕሬዝዳንት ዶክተር አህመድ ወርቁ እና የተከበራችሁ ስማችሁንና ስራችሁን ጠርቼ ማላዳርስ ወንድሞች በየስራችሁና በየስማችሁ በድጋሜ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጉባኤው ላይ የተለያዩ ሐሳቦች ተንሸራሸሩ ሲሆን እጅግ በርካታ ቁም ነገሮችም ተላልፈዋልም ነው የተባለው። በጉባኤው ላይ ከተገኙት እንግዶች በተጨማሪም የበድር ዓለም አቀፍ ጉባኤ ስራ አስኪያጅ የራሳቸውን መልእክት ማስተላለፋቸውም ነው የተገለጸው። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم كبر إثيوبيا اسلمنا قداج تقلائي مكربيت President كبر دكتور شيخ حجي إبراهيم كوفا كبر دكتور محمد إدريس بيفي دري ديمقراسي جنباتا مينستر ديتا ክቡር ዶክተር ሁሪያ አሊ የፌዴሪ ማህበራዊና ሴቶች ጉዳይ ሚኒስቴር ዴኤታ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የተከበሩ ሼህ ሐሚድ ሙሳ፣ የተከበሩ ክቡር ዶክተር ሼህ ሱልጣን አማን ኤባ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት፣ የተከበሩ ሀጂ ሱፊያን ዑስማን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ፣ የተከበራችሁ የበድር ኢትዮጵያ ሹራ ካውንስል አባላት፣ ቦርድ ኦፍ ዳይሬክተሪ አባላት፣ ቦርድ ኦፍ ትረስቲ አባላት፣ የተከበሩ የቢላል ኮሚኒቲ ፕሬዚደንት ዶክተር አብዲ ያሲን፣ ሌሎችም በተለያየ እርከን ላይ የምትገኙ የተከበራችሁ የኮሚኒቲ አመራር፣ የጀማ አሚሮች እና ውድ የበድር ኢትዮጵያ አባላት፣ እንዲሁም ከተለያዩ ሀገሮች የመጣችሁ ክቡራን ታዳሚዎች፣ እንኳን ለበድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት 24ኛ ጉባኤ አደረሳችሁ አደረሰን። እናንተንም ከነ ቤተሰቦቻችሁ ወደ ቤታችሁ በሰላም መጣችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደሚታወቀው በድር ኢትዮጵያ በስከዛሬ ጉዞው ከተመሰረተበት ዓላማ አኳያ በቁመቱ ልክ የሚጠበቅበትን ሁሉ በተሳካ ሁኔታ ፈጽሟል ባንልም ያደረጋቸው እንቅስቃሴዎች የድርጅታችንን የወደፊት ጉዞ የተቃና እንዲሆን አስፈላጊውን መደላድል እየፈጠረ መምጣቱን በሙሉ እርግጠኝነት ልንናገር እንችላለን። ተቋማችን ከባለፉት ጉባኤዎች ወዲህ በሀገር ቤት ሆነ በውጭ የተለያዩ ስራዎችን ከማከናወን ባሻገር በእርዳታና በድጋፍ ላይ ያተኮረው አሰራራችን ዘለቄታዊነት ወዳለው አባላት ተኮርና አሳታፊ እንቅስቃሴዎች መሻገሩን ስንገልጽላችሁ በደስታ ነው።
በተለይም 22ኛ ኮንቬንሽናችንን በደመቀ ሁኔታ በሀገር ቤት ካካሄድ ወዲህ ከተለያየ መንግስታዊ እና አካላት ድርጅቶች ጋር በጋራ ለመስራት ያደረግናቸው ንግግሮች ይቀርታ ይቀርታ አባላት ተከናስ አሳታፊ እንቅስቃሴዎች መሻገሪያ ስንገልጽላችሁ በደስታ ነው። በተለይም በ22ኛው ኮንቬንሽን በደመቀ ሁኔታ በሀገር ቤት ካካሄድነው ወዲህ ከተለያዩ መንግስታዊ አካላት ድርጅቶች ጋር በጋራ ለመስራት ያደረግናቸው ንግግሮችና የጀመርናቸው ግንኙነቶች አበረታች ምልክቶች እያሳዩ ነው። በድር ኢትዮጵያ በ24 ዓመት ጉዞ ካጋጠሙት ችግሮች እየተማረ በአላህ እርዳታ በአመራሩ ብስለት የሚወረወሩበትን ጡቦች በመሻጋጋሪነት እየተጠቀመባቸው ለዛሬው ብሩህ ቀን ደርሷል። በድር ኢትዮጵያ ታሪክ የማይዘነጋውን ታላቁን የህዳሴ ግድብ አለኝታነት ጨምሮ በተለያየ ህዝብ ተኮር ተከታታይ ተግባሮች ተመርጦ ከክብርት የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ቢሮ ባዘጋጀው ታላቁ የውቅና ፕሮግራም ላይ ሽልማትና የምስክር ወረቀት ባለፈው አመት ከፕሬዝዳንቱ አጅ መቀበሉ ይታወሳል። በድር ኢትዮጵያ ኢትዮጵያን ሙስሊም ዜጎች ያገለገለውን የባንክ ያገለለውን የባንክ አጠቃቀም እንዲስተካከል የወለድ አልባ ባንክ አሰራር እንዲጀመር ሀገር ቤት ድረስ ልኡካኑን ልኮ ለመንግስት ጥያቄውን ከማቅረቡ ባሻገር ላደረገው ትግል ባለፉት 10 አመታት በወለድ አልባ ባንክ ከ140 ቢሊዮን ብር በላይ ካፒታል በያዘው የንግድ ባንክ ሲቢኑር 10ኛ አመት በዓል በድር ላደረገው አስተዋጽኦ የመታሰቢያ ሽልማት የምስክር ወረቀት በዝግጅቱ ላይ በክብር ተሰጥቷል። በተጨማሪ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በድር ኢትዮጵያ ላከናወናቸው እስላማዊ ስራዎች የውቅናና የምስጋና ምስክር ወረቀት ተሰጥቷል። የተከበራችሁ አባሎቻችን የጥቂት ብርቱ ሰዎች መልካም ሐሳብ ሰዎችን ይገነባል። የተገነቡ ሰዎች ደግሞ ይወለደር እንጂ ተቋም ይገነባሉ። ጠንካራ ተቋም ደግሞ ሀገር ይገነባል። በድር ኢትዮጵያ ትናንት በቅብብሎሽ ለዛሬ እንድንበቃ ሁሉ እንደበቃ ሁሉ ነገ ብሩህ የተሻለ እድገት እያስመዘገበ በድል እንዲጓዝ የትውልድ ሽግግር መኖሩ ግድ ነው። ዛሬ በዚህ ተቋም የምንመካባቸው የሁለተኛው ትውልድ አባላት የነገው በድር ተረካቢ ናቸውና ኃላፊነት የመውሰድ ልምድ እና በድርን የማስቀጠል ሐሳብ እንዲይዙ ከትምርታቸው ባሻገር ከሀገራቸውና ከህዝባቸው ጋር የማቀራረብ ስራ በሰፊው መስራት የበድርና የአባላቱ ኃላፊነት ነው። እነዚህ ትኩስና ብርቱ የሁለተኛ ትውልድ አባላት በትምርታቸው የሚከበሩ በእምነታቸው የሚጠሩ በኢኮኖሚ ተጽዕኖ ፈጣሪነታቸውና አንቱ የተባሉ በፖለቲካ በማህበራዊ ተሳትፏቸው ትስስራቸው ጠንካራ እንዲሆን ማስቻል ይኖርብናል። በአጠቃላይ እነዚህ ወጣቶች ለላቀ ዓላማ የሚያነሳሳ በእስላማዊ ታሪካቸው ኩራት እንዲሰማቸው የሚያስችል በአላህ ፍቃድ ሀገራቸው ኢትዮጵያ በሁሉም ዘርፍ እጅግ ወደ ላቀ ደረጃ ሊያሻግሩ የሚችሉ ምርጥ ምሁራን የሚፈጠሩበት አስተሳሰብ የሚተገበርበት መደላደል የመፍጠር ኃላፊነት አሁንም እደግመዋለሁ የዚህ የተከበረ ጉባኤና የበድር ኢትዮጵያ ይሆናል። የጉባኤው አዘጋጅ በድር ኢትዮጵያ አሜሪካ፣ ካናዳ፣ አውሮፓን ጨምሮ በ27 የሙስሊም ማህበረሰብ አባላትን የሚወክል ድርጅት መሆኑ የተገለጸ ሲሆን ድርጅቱ ባዘጋጀው ጉባኤ ላይም ለመሳተፍ በተለያዩ የአሜሪካ ግዛቶች የሚገኙ ሙስሊም ማህበረሰብ ተወካዮች ዳላስ ከተማ ገብተው ተካፋይ እንደነበሩ ተገልጿል። በዳላስ ያሉ እስላማዊ ችግሮችን ለመፍታትና እስላማዊ ማዕከል ለመገንባት የራሱን አሻራ ለማሳረፍ በዘንድሮ ጉባኤ ላይ የገቢ ማሰባሰቢያ መርሃ ግብር አካሂዷል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱልላህ ወአላ አሊሂ ወሶህቢሂ ወመን ዋላ። ንግግር የማቅረብ እድሉን ካገኘሁኝ አይቀር በድር ኢንተርናሽናልን እና ለዚህ መገናኘት ሰበብ የሆኑትን ወንድሞች ተቋማቸውንም ጭምር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ላቅ ያለ ምስጋናዬን በዚህ አጋጣሚ ለማቅረብ እወዳለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲሱ አመራር የለውጥ አመራር ብለን ነው ራሳችንን የምንጠራው። ከአሁን በፊት የነበረው ተጨባጭ የማያምር ወይም ደግሞ ዘረክረክ ያለ ስለሆነ የተለያዩ ተልእኮ ያላቸው አካላቶችም የበረከቱበትና ለሙስሊሞች አንድነት የማይጥሩ አካላቶች የበዙበት ስለነበር ለመስራት የመጣው የለውጡ አመራር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን አደረጃጀት ከፌደራል አንስቶ እስከ ታችኛው የወረዳ ተቋም ድረስ አደራጅቷል። በተጨማሪም የዑለማ ምክር ቤት ከላይ እስከ ታች እንዲቋቋምም ተደርጓል። በተለይም በአዲስ አበባ ከተማ የኢማሞች ማህበርም የአዲስ አበባ ኢማሞች ማህበር በስፋት ተቋቁሟል። እኛ ከመጣን ወዲህ ሁለት ጊዜ የሐጅ ስራዎችን ሰርተናል። 24 ሺህ ሐጃጆችን ከኢትዮጵያ አንስቶ ወደ ሳዑዲ በመውሰድ ኮምፒውተራይዝድ በሆነ ሲስተምን ያማከለ ሲስተም ዘርግተን ዘመናዊ በሆነ መልኩ ሐጃጆቹ እንዲስተናገዱ ለማድረግ አላህ ወፍቆን ችለናል። ሁለት ጊዜ ሐጅ ነው ያስደረግነው። ያለፈው ዓመትም 12000 አካባቢ ነው፣ ዘንድሮም ወደ 12000 አካባቢ ነው። እስከ ዛሬ በመጅሊስ ግቢ ግርግር እየተፈጠረ የሌባ መጫወቻ የሚሆኑት ከገጠር የመጡ አባቶቻችን ቤት ሽጠው በሬ ሽጠው ይንገላቱ የነበሩት ሲስተም ስለተዘረጋ ጥሩ ወንድሞችም ታማኝ ወንድሞችም ማቅረብ ስለተቻለ ከባለፈው በተለየ መልኩ ሐጃጆችን በሰላምና በጥንቃቄ ማስተናገድ ችለናል። ሌላው 57 ሚሊዮን ብር ዳ ነበረብን። ቅድም ሼክ ለማንሳት ሞክረዋል። 57 ሚሊዮን ብር እዳችንን ከፍለናል። ካለፈው እኛ ከመጣንበት ወቅት ጀምሮ ወደ 3.7 ቢሊዮን የ7000 ሐጃጆች ገንዘብ አካውንታችን ላይ ይገኝ ነበረ። እሱም ሳይባክን በጥንቃቄ ለባለቤቶቻቸው መመለስ ችለናል። ከዛም የሶስት ዓመት እቅዶችን አውጥተን የእቅድ አተገባበር ክትትል ላይ እንገኛለን። የምርጫ ፕሮግራምም የሚቀጥለው ዓመት የኛ ምርጫ ፕሮግራም ስለሚኖረን ምርጫ ቦርድ የግላችን የሆነ አቋቁመን ከሚመለከታቸው የሙያ አካላት ጋር በመነጋገር አስፈላጊ የሆነውን ዝግጅት ለማድረግ በፕሮሰስ ላይ እንገኛለን። የመጅሊሱን ስትራክቸር በተጠናከረ መልኩ ዘርግተን ጥሩ ስራ እንዲሰራ አድርገናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በቅድሚያ በድር ኢትዮጵያ ይህን ዝግጅት አዘጋጅቶ ከማንኛውም በፊት ከፊት ለፊት ሆኖ ለማንኛውም ነገር ቅድሚያ የሚገኝልንን በድር ኢትዮጵያን ላመሰግን እወዳለሁ። በቅድሚያ አደም ለጋስ እባላለሁ። የጎንደር ዓለም አቀፍ ስብስብ የሚባል በዛ ላይ እየሰራሁ የምገኝ ነኝ። እኔ ጥያቄ የምጠይቀው በጎንደር ሙስሊሞች ጉዳይ ነው። የጎንደር ሙስሊሞች ድሮ የአክሱም ሙስሊሞች
ፍትህ ለአክሱም ሙስሊሞች እንል ነበር። እዚ በድር ላይ አስተዋውሳለው ቲሸርት ተሰርቶ ለበድር ላይ ፍትህ ለአክሱም ሙስሊሞች እያል ሁሌ እንጮህ ነበር። አሁን ቀጣይ ፍትህ ለጎንደር ሙስሊሞች ነው። በአንደኛ ደረጃ የማቀርበው ከሁለት ዓመት በፊት ከ50 ሙስሊሞች በሮመዳን በጾም ምድር ለቀብር በወጡበት ተረሽነዋል ነው ምለው ነኝ። ለነዚህ ሙስሊሞች ከፌደራል መጅሊሱ ምንም አይነት መግለጫ እንኳን ሲሰጥ ሰምተን አናውቅም። አንደኛ አሁንም በድጋሚ የማመሰግነው በድር ኢትዮጵያ ነው። ጥቃቱ በተደረገበት ሰዓት ቦታው ድረስ ሂደው የተቃጠሉ መስጊዶችን ጎብኝተው ሁሉን ነገር አይተው የሚረዳውን የሚታገዘውን በዚሁ በጎንደር ዓለም አቀፍ ስብስብ ስም ፈንድራይዝ ተደርጎ ተገሎ ንብረቱ ተቃጥሎ ታስሮ ወንድሞቻችን ታስረው እስካሁን ድረስ እስር ቤት ያሉ አሉ። በዚህ ጉዳይ ላይ መጅሊሱ ምን ያህል ኢንፎርሜሽን አለው? ምን ያህል ያውቃል? እስቲል እየተገደለ ነው፣ እስቲል እየታፈነ ነው። በአማራ ክልል ያለው በሙሉ እየታፈነ 2 ሚሊዮን 3 ሚሊዮን እየተጠየቀ ልጆቻቸው እኛ ራሳችን ለመሄድ አሜሪካ ቤተሰብ ያላቸው በሙሉ እየታፈኑ ነው እየተባለ ሙስሊሙን የተለየ ሌላውን አይደለም ሙስሊሙ ብቻ እየተለየ የሚጠቃበትን ጉዳይ በዚህ ጉዳይ ላይ መጅሊሱ ምን ያህል ኢንፎርሜሽን አለው? ይህንን አንድ ጥያቄ መጠየቅ እፈልጋለሁ። ሁለተኛ ያው አሁንም ደግሜ አሳጥረልን ኢንሻአላህ። እሺ ደግሜ የምጠይቀው ከአሁን በፊት ዶክተር አብይ በሎስ አንጀለስ በመጡ ጊዜ ስለ አክሱም ሙስሊሞች ጥያቄ አቅርቤያለሁ። ቀብር ለመቅበር 32 ኪሎ ሜትር ተሸክመው ሂደው ነው የሚቀብሩት። የሶላት መስገጃ መስጊድ እንኳን የላቸውም፣ መንገድ ላይ ነው የሚሰግዱት ስቲል። በዚህ ጉዳይ ላይ ከአሁን በፊት ሻሃችን ሲናገሩ ሰምቻለሁ። ከትግራይ መጅሊስ ጋራ ስራ እየተሰራ ነው የሚባል ነገር ጥቆማ አድርገውናል። በዚህ ጉዳይ ላይስ የፌዴራሉ መጅሊስ ምንድን እንቅስቃሴ ያደርጋል የሚለውን ለማለት ነው። በሶስተኛ ማመስገን የምፈልገው ሀሩን ሚዲያ ለማንኛውም ሰዓት በማንኛውም ጊዜ ድምፅ እየሆነን ያለው እሱን እናጠናክር ነው ምለው ሁላችንም ተክቢር ለሀሩን ሚዲያ ተክቢር፣ አሁንም ተክቢር፣ እንደገና ተክቢር። ጀዛከላህ። ጠያቂያችን ኢንሻአላህ የጎንደር ሙስሊሞች ሲጠቁ ለመጀመሪያ ጊዜ ተገደሉ ብሎ በሚዲያ ያወጣልን ሀሩን ሚዲያ ነው። እሱን ሳላመሰግን ማለፍ በጣም ስለሚከብደኝ ነው። እናመሰግናለን። ጀዛከላህ። በጠቅላላ እንግዲህ በድር ኢትዮጵያ አንድ ምስጋና አለኝ። እኛ አንድ ዝግጅት በዚህ የጎንደር ዓለም አቀፍ የሚባለው ስብስብ በበድር ድጋፍ ዝግጅት እንድናዘጋጅ በዚህ ዳላስ ላይ እንድንገኝና ራሱን የቻለ እሁድና ሰኞ ኮንፈረንስ ስለፈቀደልን በዚሁ አጋጣሚ በድር ኢትዮጵያ ሁሉንም አመስገን እፈልጋለሁ። እንዲሁም የዳላስ ኮሚኒቲን አመሰግናለሁ። ጨርሻ ጀዛከላ ኢንሻአላ። ካሁን በኋላ ያላችሁ እባካችሁን ሁለት ደቂቃ ውስጥ ጠቅለል አድርጉትና የበለጠ ጥያቄ ቢመልሱልን። ብዙ ሰው መጠየቅ ይፈልጋል። የተሰራ ስራ ብዙ አለ። እነሱ አሳጥረው በትንሽ ነው ያስቀመጡትና ፕሊስ እናንተም የምጠይቁትን ጥያቄ በሁለት ደቂቃ አጠናቁልን። ይትፈደል። ጀዛከላ ኸይር። السلام عليكم እሺ ስሜ ቃሲም ተማም ባላለሁኝ ከዋሽንግተን ዲሲ አካባቢ ነው የመጣሁት። ከዋሽንግተን ዲሲ የስልጤ ኮሚኒቲ ነው የመጣሁት። ጀዛ ይሰማል? ኦኬ ይሰማል? ኦኬ ጀዛኩሙላ። የኔ ጥያቄ ለፌዴራል መጅሊስ እንግዲህ ለአመራሮቻችን፣ ለታላላቆቻችን፣ ለአሊሞቻችን የምጠይቀው ጥያቄ ሰሞኑ ወደ ደቡብ ኦሞ አካባቢ የታሰሩ ዳዕዮች አሉ እና ይሄንን ፌዴራል መጅሊስ ሰምቷል ወይ? ከሰማስ ምን እየተደረገ ነው ያለው? በእርግጥ ሀሩን ሚዲያ ለብዙዎች ለማዳረስ እየሞከረ ነው ያለው። ቀደም እንግዲህ ጀዛኩሙላ ኸይር ሀሩን ሚዲያ
እና እዛ አካባቢ ደግሞ በጣም ብዙ ወደ እስልምና ሊመጡ የተንደረደሩ ያሉ እንትኖች አሉና በዚህ ዙሪያ ፌደራል መጅሊስ ምን እየሰራ ነው ያለው? ለምሳሌኛ የተወሰኑ የስልጤ ኮሚኒቲ ተወላጆች እዛ አካባቢ አንዳንድ ስራዎችን እየሰሩ ያሉበት ሁኔታ ነው ያለው። እዚህ መካባቢ ምናልባት ደቡብ ኦሞ አካባቢ በጣም ትልቅ ችግር ስለሆነ ያለው ድጋፍ ማድረግ የሚችል ሰው በአጠቃላይ በፌደራል መጅሊሱ ስም መጠየቅ ፈልጋለሁ። ምክንያቱም ምናልባት ብዙዎቻችሁ ታቆታላችሁ በአንድ ቀን ወደ 4000 5000 አካባቢ ሰዎች ናቸው እስልምናን የተቀበሉ ደቡብ ኦሞ አካባቢ ማለት ነው። ደቡብ ኦሞ አካባቢ ደግሞ በትክክልም አሳጥረው ሀቢቢ በትክክልም ልብሳቸውን በትክክል መልበስ የማይችሉ ማህበረሰቦች ናቸው ያሉትና እነዛን እንት ለማለት መጅሊሱስ ምን እያደረገ ነው ያለው? በተለይ ደግሞ የታሰሩ እዛ አካባቢ ጠንካራ ስራ እየሰሩ ያሉ ዑለሞችን ማን ዳዕዮችን ለመደገፍ መጅሊሱ ምን እንትናለው? ጀዛከላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ሁለት ደቂቃን ከመያዘህ በፊት ላመሰግን መፈልገው የኢንተርናሽናል ዳላስ በድር ኮሚኒቲ ሸሆችን ዌልካም ቢያለሁኝ ኦፊሰርስ ቮለንቲርስ ኤቭሪዋን። ሶ ጥያቄ ነው ለሐጂ ኢብራሂም ነው። እኔ ዛሬ በጣም ከፍቶኛል። ለዓለም አልቀስ ሞክራለሁ። ቢስሚላህ። አይሰማ? ኦኬ። ቢስሚላህ ረቢ ሽራህ ሊ ሰድሪ ወይስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ሪፖርቱን ስሰማ ይሄ ማቀው ኢትዮጵያ ነው ወይስ ማላቀ ኢትዮጵያ ብያለሁኝ ከይቅርታ ጋር። ጀዛኩሙላህ ኸይራን። ሚሰራ ሰው ይታማል ሐጂ። ሁላችሁንም ለአላህ ብየወዳለሁ። ግን ሐጂ በጣም ወደድኩት። አይ ላይክ ሃው ዩ ኢንጌጅ ዘ ኦዲየንስ። ሶ How long you been working? 2.5 years, 3 years in this office, Haji? Haji Ibrahim? Oh, Isamunya. Haji Ibrahim, isn't there a met start to all of his life? Haji Ibrahim. Haji Ibrahim, Tufo, Madal? Yagi yata yakuno, sachoni o dead kwa chow, adian sun, mdomi balo, taddami uchun engage adagwale, now did jachwa allahun. ጥያቄ ግን ዛሬ ትንሽ ከፍቶኛል። ሪፖርቱ ጥሩ ነው የሰማ ነው። ግን ሁሉም እዚህ ወንድሞቼ የጠየቁትን ጥያቄ ይጋራለሁኝ። ግን የጎንደር ተወላጅ አዲስ አበባ ተወልጄ አድጌ አይሻ አህመድ ባይ ይባላለሁ። እዚህ 30 ዓመት ኖር ያለው አንድ የተናገሩት ነገር ዲያስፖራ ተቃዋሚ ነው። yes we are ነን ተቃዋሚ ነን። እንደገና ደግሞ አምባሳደር ናችሁ ሁላችሁም ያሉ ኩልኩም ራኢ መስኡሊን አራኢየቱ በጣም ላይክ አርጌዋለሁኝ። ሶ ቀድም ሪፖርት ሲቀርብ እማላቀው ኢትዮጵያ ነው። ቤተሰባችን ተረብሸዋል፣ ሞተዋል፣ ሰላም የለም፣ ዲያስፖራው ሰልችቶታል። አይ ሃቭ ማይ ኦን ኢሹ። ልጆች እያሳደግን ነው፣ ሁሌ እኛ ስንሰጥ በቃ ሰልችቶታል። ስለዚህ እኔ እለምናችኋለሁ ሁላችሁንም የአክሱምን እንዳለው ወንድሜ ጎንደር ላይ ሂዱና ቄሱን ሼሆችን ሁሉንም ሰብስቡና እስኪ ሰላም ፈጠሩልን። አለ አይቺ ኢትዮጵያ የምትባለው ሀገር የሰላም ሀገር ናፍቃኛለች። የድሮ ይሄ ዘር did you hear now ጎንደሬ ስልጤ I don't want that I don't like this። ስለዚህ እባካችሁ ትልልቅ ሊደሮቻችን ኩልኩም ራኢ መስኡሊን አን ራኢየቲ እንዳላችሁ እኛ ምንድነው ረሱል ሰለላሁ ዐለይሂ ወሰለም እኮ መካ ላይ we are the ambassador of ረሱል ሰለላሁ ዐለይሂ ወሰለም who are we እኛ ኮምፔር አንደረግም። ስለዚህ የሰራ ሰው ይታማል። ጀዛኩሙላህ ኸይረን for all those accomplishments kudos for them። ግን እባካችሁ ሰላም ፍጠሩልን፣ አንድነት ፍጠሩልን። ሴቶቻችን ስኩል ላይ ሂጃብ አይለብሱም፣ ኤርፖርት ላይ ሂጃብ አይለብሱም፣ ትምህርት አይማሩም እየተባሉ ነው። ሁሉ ያደረጋችሁትን እየደገፍኩኝ ኔጌቲቭ ራይዝ አፕ አርጓል፣ ለቅሷችን በስቷል። እኔ አሁን የጎንደር ተወላጅ ባለቤቴ እኔም አለንና ጧጧ ስንነሳ ረብሻ ነው እና አላበዛም። ጀዛኩሙላህ ኸይረን። እባካችሁ ጎንደር ሂዱና ቪዚት አድርጉ፣ ሰላም ፍጠሩ፣ አንድነት ፍጠሩ። ባረከላሁ ፊኩም። ጀዛኪላህ ኸይር ኢንሻአላህ። የበድር ዓለም አቀፍ ጉባኤ እንዲካሄድ አስተዋጽኦ ለነበራቸው አካላት ሽልማት የተበረከተ ሲሆን ከነዚህ ተቋማት መካከልም ሃሩን ሚዲያ አንዱ ነበር። ኢትዮጵያ ድረስ በዚህ ፕሮግራም ላይ ለመሳተፍ ከሀገር ማዶ የሚገኘው ሙስሊም ማህበረሰብም ለማነጋገር ለማነቃቃት እዚህ ድረስ ለተገኙት ለክቡር ፕሬዚዳንታችን በሚመራው ልዑክ ለተገኙት ለሼክ ሐጂ ኢብራሂም እንዲሁም ለአዲስ አበባ እስልምና ጉዳይ ምክር ቤት ሼክ ሱልጣን ሐጂ አማን እንዲሁም በጣም ለመወዳቸው ከመጅሊስ ስራቸው ባሻገር የቁርአን ተፍሲራቸው በጣም የምወዳቸው እንደው
ወደ መجلس ይገቡ መجلس መግባታቸው ያስደሰኝም እንደው ተፍሲራቸው እንዳይቋረጥብን በሚል በጣም በስስት የምናያቸው ተወዳጁ ዳያችን ሸኻችን ሸኽ አሚር ሙሳ እንዲሁም ወንድም ሱፊያን ዑስማን የተከበራችሁ ከተለያየ ስቴት ለመጣችሁ ለበድር ኢትዮጵያ አማራሮች እንዲሁም ለቢላል ዳላስ ጀዛኩም ላህ ኸይር ማለት ፈልጋለሁ። አብዱላ ተክቢር ጀዛከላህ ኸይር። ያው እንደ ሃሩን ሚዲያ እኔ ብቻ ሳልሆን ከጀርባ ያሉ የቦርድ አማራሮች በተለይም ደግሞ ሀገር ቤት ያሉ ደከመኝ ሰለቸኝ ሳይሉ ቀን ከሌሊት እየሰሩ ያሉ የሃሩን ሚዲያ ቲም አባላትን ጀዛኩም ላህ ኸይር ማለት ፈልጋለሁ። የተሰጠኝ ርዕስ ሶሻል ሚዲያ በሙስሊም ማህበረሰብ እሴቶችን በመሸርሸር በኩል እየፈጠረ ያለው ክፍተትና መፍትሄው በሚል ርዕስ ነው እንዳቀርብ አዘጋጆቹ ይሄን ርዕስ የሰጡኝ። ርዕሱ ካለው ስፋትና ጥልቀት አንጻር ያው የተሰጠኝ ደቂቃ አነስተኛ ቢሆንም በተወሰነ መልኩ ለመነካካትና በተለይህ ጉዳይ እጅግ አሳሳቢ በመሆኑና እንደ ማህበረሰብ ይህንን ችግር መቅረፍና ለዚህ መፍትሄ እንዲሆን ዑለሞችም እንደ ዑለማ ኡስታዞችም እንደ ኡስታዝ ቤተሰቦችም እንደ ቤተሰብ ኃላፊነታቸውን ካልተወጡ ከፍተኛ አደጋ ላይ ስለተጋረጠ ይሄንን መነጋገር ያስፈልጋል ለማለት ወዳለው። በመጀመሪያ ደረጃ ሶሻል ሚዲያ በቀላሉ እንደምንረዳው ማህበራዊ መስተጋብራችንን ለማጠናከር በአካል የምናደርገውን ግንኙነት በእጃችን ባለ ስልክም ሊሆን ይችላል በኮምፒውተር ሰዎች እርስ በርስ የሚያደርጉት ግንኙነት ነው። በአለማችን ላይ እስካሁን ባለው ዳታ ከ3.1 ቢሊዮን በላይ የሚሆነው ማህበረሰብ ሶሻል ሚዲያ ተጠቃሚ ነው። 2.2 ቢሊዮን የሚሆነው ደግሞ አክቲቭ ሆኖ በየቀኑ ተጠቃሚ እንደሆነ ያሳያል ግሎባል ዲጂታል ስታተስ ያወጣው መረጃ ነው። በፒው ሪሰርች ሰንተር አማካይነት በተደረገ ጥናት 92% የሚሆኑ አሜሪካውያን ታዳጊ ወጣቶች በየቀኑ ማህበራዊ ሚዲያ የሚጠቀሙ ሲሆን 54% የሚሆኑት ደግሞ የቀኑን አብዛኛውን ጊዜያቸውን የሚያሳልፉት ሶሻል ሚዲያ ነው ይላል። እንግዲህ ያለንበት ሀገር አሜሪካ እንደመሆኑ መጠን እኛም ጨምሮ የኛ ታዳጊ ልጆች አብዛኛውን ጊዜያቸውን ሶሻል ሚዲያ ላይ ነው የሚያሳልፉት ማለት ነው። ይህ እንግዲህ በህይወታቸው ላይ ምን ያክል ተጽዕኖ ይፈጥራል የሚለውን ማየት ነው። ወደ ሀገራችን ስንመጣ ግሎባል ዲጂታል ኢንሳይትስ የተባለው ባወጣው ጥናት በጃንዋሪ 2020 ብቻ በኢትዮጵያ 21.4 ሚሊዮን ሰዎች ኢንተርኔት ይጠቀማሉ ይላል። በ2023 ይህ ቁጥር ወደ 36 ሚሊዮን ማደጉን ይህ መረጃ ያመለክታል። ቀጥታ እኛ ወደሚመለከተው ጉዳይ ነው ማልፈው። ኢንተርኔትን በሚመለከት በዳዕዋው በኩል ትልቅ ጥቅም ያለው ብዙ ሰዎች ከጥቃት መከላከል የሚችልበት በርካቶችን ወደ ኸይር ነገር የምንጠራበት መሆኑ እሙን ነው። ማህበራዊ ሚዲያን ኢትዮጵያ ውስጥ በተለያየ መንገድ ሰዎች ይጠቀማሉ። ለበጎ አድራጎት ስራዎች ያለውን ማህበረሰብ በማስተባበር በኸይር ስራዎች ላይ የተለያዩ መሳጅዶችን በመገንባት የተለያዩ ተቋማትን በመደገፍ ሌላው ቀርቶ በኢትዮጵያ ታሪክ ውስጥ ሶሻል ሚዲያን ለትግል በመጠቀም ትልቅ ለውጥ በመፍጠር አርአያነት የወሰደው ድምጻችን ይስማ ነው። ድምጻችን ይስማ በኢትዮጵያ ትግል ሶሻል ሚዲያን በመጠቀም አሁን ላይ የምናያቸው የፖለቲካ ለንቀሳቀሳዎች ሌሎችን ጨምሮ ስርዓት ባለው መንገድ አርአያ በመሆን በኢትዮጵያውያን አርአያ በመሆን የሚዘከረው ድምጻችን ይስማ ሶሻል ሚዲያን በአግባቡ በመጠቀም የራሱን ትልቅ የሆነ አሻራ አስቀምጧል። ሌላው በተለይም ደግሞ በአሁኑ ጊዜ በጣም ፈታኝ የሆነ የመጣው ሶሻል ሚዲያ ቲክቶክ የምንለው ነው። የቲክቶክ ሶሻል ሚዲያ በብዙ አይነት መንገድ ነው ሰዎችን አፌክት የሚያደርገው። አንደኛ ኖቲፊኬሽን የሚባል ነገር አለ ሶሻል ሚዲያ ላይ። ሰዎች ኮመንት ላይክ የሚባለው ነገር ወደ ሰዎች ህይወት ቀጥታ ጣልቃ ይገባል። በምን መልኩ ነው? ሰዎች አንድን መልእክት ሲያስተላልፉ ምን ያህል ሰው ይሄንን ጽሑፍ ላይክ አድርጎታል፣ ምን ያህል ሰው ኮመንት ሰጥቶታል፣ ምን ያህል ሰው ወዶታል የሚለው ያስጨንቃቸዋል። እንደውም አንዳንድ በዚህ ጉዳይ ላይ በሙስሊሙ ዓለም ጥናት ያደረጉ ሰዎች ሳይታሰብ ሰዎችን በራስ አምልኮ ውስጥ እንዲወርቁ ያደርጋቸዋል ይላሉ። ኡቡዱያ የሚገባው ለአላህ ሱብሃነሁ ወተዓላ ነው። ነገር ግን ሰዎች መወደስን
መደነቅን ሰዎች እነሱ ተከታይ እንዲሆኑ የመፈለክ ስሜት ሳይሰብት ውስጣቸው ላይ ፈጥርባቸዋል። ያስተላልፉት መልእክት ጠቃሚ መሆኑን እንኳን ያወቁ ሰዎች ያንን ነገር ላይክ ካላደረጉት ኮሜንት ካልሰጡበት ይጨነቃሉ። በራሳቸው መጠራጠር ይጀምራሉ። ሰዎች ኢሞሽናቸው ነው የሚያጋሩት። ይሄን ጽሑፍ ላይክ አድርጊዋለሁ ወድጄዋለሁ ብሎ ላይክ ሲያደርጉላቸው ልክ እነዛ ተከታዮቻቸው ሁሉ የነሱ እንደ ራሳቸው ሌላ ስሜት ውስጥ እንዲገቡ ያደርጋቸዋል። ሌላኛው ይህ ከኢኽላስ ጋር በተገናኘ ራሱ ሰዎችን ፈተና ላይ ሊጥላቸው ይችላል። ብዙ ጊዜ በተለይ ረመዳን ላይ አስተውሳለሁ በአሁን ረመዳን የመካና መዲና ኢማሞች እጅግ የሚያስደነግጥ መልእክት አስተላልፈው ነበር። በቀጥታ ዑምራ ድራጊዎችን በመጥቀስ ረመዳን ላይ እዚህ ያለውን ዜጋ ከልክለን እናንተ ዑምራ እንድታደርጉ አድርገናል። ነገር ግን አብዛኛዎቻችሁ በመካ ኢባዳ ማድረግታችሁ ከአባ ስትደርሱ ፎቶ በመነሳትና ቪዲዮ በመነሳት ሰልፊ በመነሳት እዚህ ያለውን ሙዕተሚር የከተማውን በሙሉ ለእናንተ ስንልከልክልን በዚህ ተጠመዳችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ዚያራ ስትገቡ ዚያራችሁ ላይ ትኩረት አድርጋችሁ ትኩረት ከማድረግ ይልቅ ያንን ያደረጋችሁ ነው በሚል በከፍተኛ ሁኔታ ተናግረዋል። እኔ በአንድ ወቅት ይሄ ከሶሻል ሚዲያ ጋር በተገናኘው በሰፊው ስለምንቀሳቀስ አነስ ባለ መልኩ የራሴን ጥናት አካሄዳለሁ። አንድ ወቅት ላይ ይሄ ሐረም ውስጡ ሰዎች ዑምራ ያላደረገስ መግባት አይችልም። ላይ ፎቅ ላይ ግን ከአባው ያለበት ቦታ ላይ ማንኛውም ሰው ኢህራም ያለበት ሰው ይገባል። ላይ ሆኖ ከአባን የማየት እድል ሲያጋጥመው እጁን ለዱዓ ከማንሳት ይልቅ ሰልፊ ለመነሳት የሚጋፋው ሰው ይበልጣል። ይሄ እንደ ኡማ የገባንበት አስደንጋጭ ተጨባጭ ነው። አንዲት እህት በቁጭ ስትናገር የሰማሁት ነገር ገርሞኛል። ረመዳን ላይ አለች ረመዳን 27 እየተሰገደ እያለ ከጎኔ የነበረች አንዲት ሴት አለች ሶላቱ እየተሰገደ ቆሮ ከቦርሳዋ ውስጥ ሞባይሏን አውጥታ ላይቭ እንዲህ ያርገች ታሰላልፍ ነበር አለች። ይህ ሰዎች የሚሰጡት አርናቆት በጣም ብዙ ገጽታ ውስጥ የገባ ነው። ከዛ አለፍ ብለን ወደ ሀገራችን ስንመጣ በአሁኑ ጊዜ በቲክቶክ ላይ ከፍተኛ ተጽዕኖ ያላቸው በሚሊየን የሚቆጠር ተከታይ ያላቸው የኛ የሙስሊም ልጆች ናቸው። የሚሰሩት ቪዲዮ ተጽዕኖ እየፈጠሩት ያለው ደግሞ በጣም የሚያስደነግጥ ነው። በቅርቡ እኔ አንድ መልእክት አስተላልፌ ነበር ካቅም በላይ ሲሆንብኝ እንደ ለምሳሌ ነው ማነሳው መነጋገር ስላለብን ነው በግልጽ። አንድ ወንድ ሙስሊም ወንድና ሁለት ሙስሊም እህቶች አጋጣሚ ቪዲዮ ይመጣልኛል ብዙ ጊዜ ከፍቼ ሳይው የሚያስተላልፉት መልእክት والله ያስደነግጣል። ወደ ዝሙት የሚጣራ ነው። ለምሳሌ ሁለት ሴቶች ናቸው። ለምሳሌ መጨረሻ ላይ አንዲያዩት ቪዲዮ ምንድነው ተመጣና ሴቷ አይኗን ትጨፍናታለች የጓደኛዋ አይኗን እንደ ጨዋታ አድርጋ ማለት ነው። ከጨፈነች በኋላ እሷ ጋር ላለው ወንድ ወረቀት ታቀብለዋለች። ይሄን የሚሰሩት ሂጃብ የለበሱ የኛው ልጆች ናቸው። ምን ያስተማረች ነው እዚህ ላይ ኺያና ያስተማረች ነው። በፊት ምዕራቡ ዓለም የሙስሊሙን እሴት ለመናድ ብዙ ስራ እየሰራ ነው ስንለው የነበረውን ነገር እነሱ የሰጡን መሳሪያ ተጠቅመን የኛው ሙስሊም እህት ወንድሞቻችን በፊት ላይ ምናልባት ሴት ልጅ ላይ ሚዲያ መውጣት አለባት የለባትም የሚል ክርክር ውስጥ ነበር። አሁን ከዛ ሁሉ ረጅም ርቀት አልፈን ሄደን ደግሞ ማህበራዊ ሚዲያ ላይ በጭፈራው በዳንሱ ዓለምን ጉድ ያሰኙ ያሉት የኛው ሙስሊም ልጆች ናቸው። ይሄ ደግሞ በጣም ያስደነግጠው ነገር እንደ ነውር አይታየም። ትልቁም ያስደነግጠው ደግሞ ወለሞቻችንም ሲያስተምሩን እንደነገሩን አላህ ሱብሃነሁ ወተዓላ አንድን ሰው ሲቆጣበት መጀመሪያ ወንጀል ሲሰራ ይደነግጣል ያለቅሳል ወደ አላህ ይመለሳል። እየቆየ ሲመጣ ለቅሶ ይቀንሳል። እየቆየ ሲመጣ ምንም አይመስለውም። ሲቆይ ደግሞ ይላሉ እነ ሼህ አሚድ ሙሳ ሲያስተምሩን በሚሰራው ወንጀል መደሰት ይጀምራል። ሳይሰራው ሲቀር ጥሩ ስሜት አይሰማውም። በአሁኑ ጊዜ በዚህ መልኩ እሴቶቻችን እየተናዱ ነው። ችግሩን ብቻ አውርቶ ላለመውረድ የተወሰኑ መፍትሄዎችን አንስቼ እመለሳለሁ። ፕሮግራሚን ቋጫለሁ። ወደ መፍትሄው ስንመጣ በተለይ ኡስታዞችና ዑለሞች ብቻ ሳይሆን ሌሎች ኃላፊነት የሚሰማቸው ወንድሞች እህቶችም
በቻሉት አቅም ስራ መስራት አለባቸው። ዑለሞችን በሚመለከት ዑለሞቻችንን በሚመለከት በዚህ ኃላፊነት ወስዶ ራሳቸውን ችሎ ዑለሞቻችን ወደፊት የራሳቸው የሆነ የሶሻል ሚዲያ ማናጀር ሊኖራቸው ይገባል። በእያንዳንዳቸው በስነ ስርዓት ዒልም ያላቸው አደብ ያላቸው ልጆች ተፈልገው ለምሳሌ ሼክ አሚር ሙሳ መሳለ አድርገ ይነጋገር ከፊት ስላሉ እና ሼክ ሀጅ ኢብራሂም ያው በራሳቸው ኦፊሻልም ፔጅም ስላላቸው በግል ለምሳሌ ሼክ አሚር ሙሳን አራ አድርገ ላንሳፊ ለፍቴ ስላሉ ለምሳሌ እኔ የሼክ ሀሚድ ሙሳን ተፍሲሮች በጣም ስለመወዳቸው በግሌ ሼክን አስፈቅጄ የሳቸውን የተፍሲር ትምርቶች አንድ ላይ አድርጌ ራሴ ፔጅ ክሬት አድርጌ ቴሌግራም ቻናል ላይ የሳቸው ድርሶች አሉ። በእንዲህ አይነት መልኩ ለምሳሌ ኦፊሻል በሆነ መልኩ የሼክ ሀሚድ ሙሳ ሶሻል ሚዲያ ማናጀር ቢኖራቸው ቲክቶክ ይከፍታል፣ ዩቲዩብ ይከፍታል፣ ፌስቡክ ይከፍታል። ሼክ ሀሚድ ሙሳ ያደረጓቸው ዳዕዋዎች መልእክቶች በጽሁፍ ፌስቡክ ላይ ይለቃል፣ ቲክቶኩንም በተመሳሳይ መልኩ ማኔጅ ያደርጋል። በእንዲህ ያለ መልኩ መሰራት አለበት። አገራችን ላይ አዲስ አበባ ብቻ ሳይሆን በየክፍለ ሀገሩ የተለያዩ ዳዕዎች አሉ። እነዛም ዳዕዎች የሶሻል ሚዲያ አጠቃቀም ስልጠና እየተሰጣቸው በእንደዚህ ያለ መልኩ ተጽዕኖአቸውን የበለጠ ማሳደግ መቻል አለባቸው። ሌላው እንደ ማህበረሰብ እኛ ራሳችን የሶሻል ሚዲያ አጠቃቀማችን ምን ይመስላል የሚለው ትልቁ ጥያቄ ነው። ሚሊየን ተከታይ ያላቸው ሰዎች ይሄን ተከታይ ያገኙት ከየትም አይደለም፣ እኛው ነን። እኛው ራሳችን የሚጠቅሙ ጉዳዮች ላይ ሲሆን አንከታተልም፣ ማላያን የሆኑ ጉዳዮች ላይ ራሳችን እናሳልፋለን። ቲክቶክ ላይ ምን ያህል ጊዜያችን እናጠፋለን? ዩቲዩብ ላይ ስንገባ ምንድነው የምንከታተለው? ራሳችን ሴሌክቲቭ ሆነን መርጠን ለኔ የሚያስፈልገኝ ይሄ ነው ይሄኛው አያስፈልገኝም ብለን በራሳችን መወሰን ካልቻልን ከባድ ነው የሚሆነው። ወጣቶቻችን ላይ በተለይ እዚህ ሀገር ብዙዎቻችን እንደምናውቀው ወጣቱ ትውልድ ቲክቶክ ላይ ስናፕቻት ላይ በጣም ያሉበትን ሁኔታ የምታውቁት ነው። እኛ ራሳችን መልካም ካልሆን ልጆቻችንም ከባድ ሁኔታ ላይ ይወድቃሉ። ሌላው ከዘረኝነት ጋር ተያይዞ ሶሻል ሚዲያው ራሱ ይሄንን በማራገብ በኩል ከፍተኛ አስተዋጽኦ እያደረገ ነው ያለው። ጥላቻ በጣም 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 ከሚባለው በላይ እየተነገረ ነው ያለው። ብሔርም እንደ ብሔር መጠላላት፣ ለምሳሌ አንዱን ብሔር ተነስተው የሚሳደበውን ሰው ማጀገን መሰል ነገሮች በስፋት እየተሰሩ ነው። በእንዲህ ያለ ነገር ደግሞ በጣም በሚያሳዝነው መልኩ አርአያ የሚሆኑት አሁንም ደግሞ አለው የኛው የሙስሊም ልጆች ናቸው። እርስ በርስ እየተገዳደሉ ደግሞ በጣም የሚያስደነግጠው ነገር ሰው ሊገዳደል ይችላል ሊሰዳደብ ይችላል፣ ግን የተገዳደለውን ነገር እንዴት አስችሎት ቪዲዮ ቀርጾ ይለቃል የሚለውን ያሳስበው በጣም ያስደነግጠኛል። ከዚህ አንጻር እንደ ማህበረሰብ ትልቅ ኃላፊነት አለብን። ይህንን በመልካም ነገር በመጠቀም በኩል ደግሞ ሁላችንም ሚናችንን መወጣት ይኖርብናል። ዑለሞቻችን ስልጠና የሚያስፈልጋቸው ከሆነ ስልጠና ለመስጠት አቅም ያላቸው አሉ። በእኛም በኩል ያለንን ትንሽም ልምድ ቢሆን ለማጋራት በማንኛውም መልኩ ዝግጁ ነን። እንደ ኃላፊነት ተወስዶ ዳዕዎች ላይ ብቻ ሴንተር አድርጎ መሰራት አለበት። ሌላው ግለኝነትን በተመለከተ ነው የሶሻል ሚዲያ ተጽዕኖ፣ ይሄንም መመካከር ያስፈልጋል። ዱዓቶች እንደ ዱዓቶች እርስ በርስ መተጋገዝ፣ የራሳችንን ሶሻል ካፒታል ለማስጠበቅ ሳይሆን ከዳዕዋ ጋር በተገናኘ የምር አምነንበት ራሳችን ብቻ ሳይሆን ሌሎችንም ማገዝ። ለምሳሌ የተሻለ የሶሻል ሚዲያ አጠቃቀም ያለው ሰው ካለ የሚያቀው ተጽዕኖ መፍጠር የሚችል ዳዒ ካለ ሶሻል ሚዲያው ላይ እንዲቀላቀልና ተጽዕኖ ፈጣሪነቱን እንዲያሳድግ በማድረግ በኩል ኃላፊነት አለብን። ሌላው ተቋሞቻችን የኢትዮጵያ እስልምና ጉዳዮችን ጨምሮ በሶሻል ሚዲያ አጠቃቀማቸውን በየጊዜው እያሻሻሉ ለመምጣት ጥረቶች ያደርጋሉ። አሁንም ተጠናክሮ መቀጠል አለበት። እንደ መጅሊስ እኔ አንድ ነገር ብቻ ተናግሬ ማጠቃለያ አደርጋለሁኝ። የአሁኑን መጅሊስ ብዙም አንተችም እኛ። ለምንድነው ማንተቸው? የሚተች ነገር የለው ሆኖ አይደለም እውነቱን ለመናገር ቢያንስ ሐሳብ ስንሰጣቸው ስለሚቀበሉ ነው። ይሄን ስለማቅ ነው መሰከረው እንጂ እኔ ወላሂ ሼክ ሀጅ ለሙስሊሙ ማህበረሰብ የሚጎዳ ነገር ከሰሩና ሐሳብ ስንሰጥ የማይቀበሉ አይነት ሰው ቢሆኑ ለሌላው ሰው ወቅሰን ለሼክ ሀጅ አንዳች ምን መለስበት ምክንያት የለም። ግን ሐሳብ ስንሰጣቸው ይቀበላሉ፣ ሐሳብ ስንሰጣቸው ያከብራሉ። ሁላችንም በመደጋገፍ ያሉትን ክፍተቶች በመሙላት አንድነታችንን እናጠራክር ማለት ፈልጋለሁኝ። እጅግ አድርጌ አመሰግናለሁኝ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። ተክቢር ተክቢር። እና
እነሱን ኢንሻአላህ ኡቅና እንሰጣለን። የመጀመሪያውን ኡቅና የምንሰጠው አሁን እዚህ መድረክ ላይ ተገኝቶ ስለ ሶሻል ሚዲያ ማብራሪያ ሲሰጠን የነበረው ወንድማችን አብዱራሂም አህመድ ይሆናል። በግል ለአብዱራሂም አህመድ እያደረገ ያለው ከፍተኛ አስተዋጽኦ ኡቅና ሊሰጠው ይገባል እንደ በድር ኢትዮጵያ በሚል ኢንሻአላህ ወንድማችን አብዱራሂም አህመድ ከክቡር ፕሬዝዳንታችን እጅ የመጀመሪያውን እንግዲህ ሽልማት ተቀብሏል። ተክቢር ኢንሻአላህ ቀጣዩ ሽልማት ወይም ስጦታውን የሚወስደው ተክቢር ያለ እዚህ መድረክ ላይ ሲያደምቅልን የነበረው ለበድር ኢትዮጵያ የተለያዩ ሚዲያዎችን እየሰራ በርካታ ነገሮችን ያደረገ የነበረው ወንድማችን አብደላ ተክቢር ነው ወይም አብደላ ኢብራሂም። አብደላን ካለበት ቦታ ብታመጡልን ደስ ይለናል። በድር ዓለም አቀፍ ጉባኤ በቀጣይ 25ኛው ጉባኤውን በካናዳ ቶሮንቶ ከተማ ያካሂዳል ተብሏል። ሀሩን ሚዲያ ጉባኤውን በቀጥታ ስርጭት ወደ እናንተ ሲያደርስ መሰንበቱ የሚታወስ ሲሆን ዛሬ ደግሞ አጠር አድርገን ፕሮግራሙን ወደ እናንተ አደረሰን። ስለተከታተላችሁና አብራችሁን ስለነበራችሁ ምስጋናችንን አቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።